ጤናስጥልኝ ተመልካቾቻችን፣ ዜና በምልክት ቋንቋ ቀርባለሁ። ለአረጋውያንና በኢኮኖሚ ዝቅተኛ ለሆኑ ወገኖች የሚደረገው የቤት ስራና የአዋሬ አካባቢ የለውጥ እንቅስቃሴ ላለፉት 6 ዓመታት በተግባር ላይ እንደሚገኝ ጠቅላይ ሚኒስትር አብይ አህመድ ገለጹ። የዘንድሮው የግንባታ ሂደት ፍጥነት እና ጥራት ላጣመረ የስራ ባህል ምሳሌ መሆኑን ጠቅላይ ሚኒስትሩ በማህበራዊ ትስስር ገጻቸው ገልጸዋል። የቤት ግንባታ ብቻ ሳይሆን የአረንጓዴ ስፍራዎችን ግንባታ፣ የጋራ ሕሳቤን እና ጉርብትናን የሚያዳብሩ ለሰው ልጅ የሚገባውን የከበረ አኗኗር ዘይቤ የሚሰጡ ናቸው ብለዋል። በቀዳማዊት እመቤት ጽሕፈት ቤት በደሴ ከተማ የተገነባው የዳቦና ዱቄት ፋብሪካ ተመረቀ። ቀዳማዊት እመቤት ዝናሽ ታያቸውና ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ የመረቁት ፋብሪካ በቀን 300 ሺህ ዳቦና 420 ኩንታል ዱቄት የማምረት አቅም ያለው መሆኑን ተገልጿል። ትላንት የተመረቀው ፋብሪካ ዘላቂ ልማትን ለማምጣት መሰረት በማድረግ በቀዳማዊት እመቤት ጽሕፈት ቤት የተተገበሩ ካሉ ፕሮጀክት ውስጥ አንዱ መሆኑን ከጽሕፈት ቤቱ ያገኘነው መረጃ ያመለክታል። በኦሮሚያ ክልል ርዕሰ መስተዳድር አቶ ሽመልስ አብዲሳ የተመራሉ ቡድን በቦረና ዞን የአቤሎ አውሮፕላን ማረፊያ ግንባታ ሂደትን ጨምሮ ሌሎች የልማት ስራዎችን ጎበኘ። ቡድኑ በቦረና ዞን የአቤሎ ወረዳ የተከናወኑ የገርበና ስራዎችንም ተመልክቷል። በጉብኝቱ የትራንስፖርትና ሎጂስቲክ ሚኒስትር አለሙ ስሜ፣ የከተማና መሰረተ ልማት ሚኒስትር ጫልቱ ሳኒ፣ የብልጽግና ፓርቲ የኦሮሚያ ክልል ቅርንጫፍ ጽሕፈት ቤት ኃላፊ ፍቃዱ ተሰማና ሌሎችም ከፍተኛ የስራ ኃላፊዎች መገኘታቸውን ኦቢኤን ዘግቧል። የደቡብ ኢትዮጵያ ርዕሰ መስተዳድር ጥላሁን ከበደ በወላይታ ዞን በካቦ ኮይሻ ወረዳ በተከሰተው የመሬት ናዳ አደጋ ጉዳት የደረሰበትን ስፍራ ጎበኙ። ርዕሰ መስተዳድሩ በአደጋው ሕይወታቸውን ላጡ ወገኖች ጥልቅ ሐዘን እንደተሰማቸው ገልጸው መንግስት የተጎዱ ወገኖችን ለማቋቋም አስፈላጊውን ድጋፍ ያደርጋል ብለዋል። ዜጎችን ከተፈጥሮ አደጋ ለመከላከል የአደጋ ስጋት ቀጠናዎችን በመለየት የቅድመ መከላከያ ስራ በልዩ ትኩረት እንደሚያከናውን ተናግረዋል። ብሔራዊ መግባባትን ለመፍጠር በሚደረገው ምክክር ህዝብ የጣለባቸውን ኃላፊነት ለመወጣት እንደሚሰሩ የአገራዊ ምክክር የቤንሻንጉል ክልል ህዝቦች ተወካዮች ገለጹ። በክልሉ ደረጃ በነበረው የአጀንዳ ማሰባሰብ የሰከነ ውይይት እንዳካሄዱ ሁሉ የተለዩ የህዝብ አጀንዳዎች ላይ በመወያየት የሀገርን ሁለንተናዊ ፈተና ለማስወገድ የድርሻችንን እንወጣለን ብለዋል። በመጨረሻም አንጋፋነትን በሚመጥን መልኩ የተገነባው ኢቢሲ ጋር ተቀናጅቶ በመስራት ፖሊስ የወንጀል መከላከልና የፍትህ ስርዓትን ለማሻሻል የሚረዱ ስራዎች በጋራ ለመስራት መዘጋጀቱን የፌዴራል ፖሊስ ኮሚሽን ኮሚሽነር ጄኔራል ደመላሽ ገብረ ሚካኤል ገለጹ። የኢቢሲ ዋና ስራ አስፈጻሚ ጌትነት ታደሰ በበኩላቸው የኢትዮጵያ ፌዴራል ፖሊስ
ሁለንተናዊ የአቅም ከፍታ ላይ መገኘት ኢቢሲ በአዲስ መልክ ይዟቸው የሚመጡ ይዘቶችን አካል አድርጎ በመጠቀም ውጤታማ ስራ ለመስራት እንደሚያስችለው ተናግረዋል። ዜናው አበቃ። ከቀሪ ፕሮግራሞቻችን ጋር መልካም ቆይታ።